በስም ወወል ወንፈስ ቅዱስ አሉ አምላክ አሜን የእግዚአብሔር ቤተሰቦች እንደምንዋላችሁ እንደምንቆያችው እግዚአብሔር መስገንኛ እንዴት ነበረ ሳምንቱ እንግዲህ የብርድ ጊዜ ላይ ነው ያለ ነው በየቦታው እየዘነበ ነው በጣም አየሩ ቀዝቃዛ ነው እንግዲህ በተቻለ ልብሳችንን እንደራርበን ትኩስ ነገር እየጠጣን ይህን ክረምት ለማሳለፍ እንግዲህ እየሞከርን ነው አንዳንድ ሀገራት ላይ ደግሞ በጣም ቅዝቃዜው ጠንካራ አንዳንድ ቦታ ደግሞ በጣም ሙቀቱ ከባድ ነው ያው እንግዲህ እኛ እንደዛ እያደረግን ነው እኛ እንዳይ በርደን ጋቢያችንን ከደራረብን ትኩስ ነገር ከጠጣን እንግዲህ ለበገናችን ደግሞ ምን ምን ነገሮች ማድረግ ይጠበቅብናል የዜማ መሳሪያ በራሱም ደግሞ ተፈጥሮ ነው ብርድ ሰዓት ላይ የራሱን የሆነ ነገር አለው ሙቀት ሰዓት ላይ እንደዛው ስለዚህ በብርድና በሙቀት ሰዓት እንዴት አርገን መንከባከብ እንዳለብን በዛሬ ቪዲዮ ነግራቸው አለው ማለት ነው እንግዲህ በብርድ ሰዓት ለምሳሌ እጆቻችን ሪላክስ አያደርጉም ይተሳሰራል እጃችን በደንብ ፋንክሽን አያደረግም በደንብ አይንቀሳቀስም እግሮቻችን ቆዳችን ይኮማተራል እንደም በተለምዶ የዶሮ ቆዳ ነው የሚባለው እንደዛ የመሆን ነገር አለው እንደዛ ሲሆን እንግዲህ እጃችንን ከበረደን ጓንት እንታጠቃለን እግራችንን ከበረደን እንለብሳለን ለምሳሌ አሁን ገና ከቤት ስንወጣ ልብስ ደርቡ ወይም ደግሞ ደርበን ከሆነ በትሸርት ወዲያው ከሙቀት ወደ ቅዝቃዜ አቲቪ ጋጭባቸዋል ማ እንላለን እና በበገናችን ደግሞ ምን ምን አይነት ነገሮችን መጠንቀቅ አለብን በተለይ ቅዝቃዜ ሰዓት በጣም ቅዝቃዜ ሲሆን ምን ማድረግ አለብን በጣም ውቀት ሲሆን ምን ማድረግ አለብን የሚሉትን ነገሮች በዛሬ ቪዲዮችን እናያለን ማለት ነው እንግዲህ በብርድ ሰዓት በገናችን እንግዲህ መጀመሪያ የሚሆነው ነገር ምንድን ነው ድምፁ ይጠፋል ኮምፕሊትሊ ያ ደግሞ ከጥንቃቄ ጉለት የሚመጣ ነው በተለይ በጣም ቅዝቃዜ ሲሆን መሬቱ ላይ መሬቱ የቤታችን መሬት በጣም ይቀዘቅዛልና ብርድ ወደ በገናችን በጣም ይገባል ማለት ነው ስለዚህ በተለይ እየዘነበ ሲሆን ከፍተኛ ቅዝቃዜ በሚሆንበት ሰዓት የበገና ማስቀመጫዎች አሉ አሁን በቪዲዮ የምትመለከቷቸው በዛው ማዘዝ ከፈለጋችሁም በዛው ስክሪኑ ላይ ባለው ስልክ መደወል ትችላላችሁ የበገና ማስቀመጫዎች አሉ እነዛ ማስቀመጫዎች መጠቀም ግድ ይለናል ምክንያቱም ዳይሬክት ኮንታክት ከመሬቱ ጋር እንዳይኖረው እንጨት ስለሆነ በተወሰነ መንገድ ይቀንሰዋል ማለት ነው ስለዚህ በገና ማስቀመጫ መጠቀም ይኖርብናል የመጀመር ሁለተኛው ጨርቅ ነው ወይም ደግሞ ወፈር ያለ ብርድ ልብስም ሊሆን ይችላል ስፖንጅም ሊሆን ይችላል ጨርቅ ሊሆን ይችላል ከስር መደልደል ይጠበቅብናል ያን እንቅስቃሴ እንዲቋቋም ይረዳናል ማለት ነው ስለዚህ እነዚህ እነዚህ ነገሮች ማድረግ አለብን ሌላኛው ደግሞ ለበገናችን ቦርሳ ያስፈልገዋል ማለት ነው ይሄም ደግሞ የራሱ ስፖንጅ ስላለው በደንብ አርጎ ቅዝቃዜን ይከላከልልናል ማለት ነው ከዛ በተረፈ እንግዲህ ፀሐይ በደንብ አድርጎ ማሞቅ በተለይ ጠዋት አካባቢ ፀሐይ የሚሆን ከሆነ ቀንም ሊሆን ይችላል ፀሐይ የሚሆን ከሆነ በደንብ አድርገን ማሞቅ ሌላ በጣም የሚረዳው እጣን ማጠን ነው እጣን በደንብ አድርገን በተለይ ማታ ማታ ብርድ የሚበረታበት ሰዓት ስለሆነ ማታ ማታ እጣን በደንብ አድርገን ማጠን ድምፁ እንዳይጠፋ ይረዳናል ማለት ነው በዋነኝነት የቅዝቃዜ ሰዓት ላይ በገና ምን ምን እንደሚውል የመጀመሪያው እንዳልኳችሁ ድምፁ ይጠፋ እንደዛ ሲሆን ደግሞ መቃኘት መፍትሄ አይሆንም እንዚራውን ነው መጀመሪያ የምናስተካክለው በንዚራ ገን ማይመጣ ከሆነ በጭራሽ መንካት የለብንም ምክንያቱም ቆዳው ውስጥ እርጥበት አለ ማለት ነው ስለዚህ የሰርጉዷል ያበገና ከነበረበት ወደ ውስጥ ሰርጉዷል ለዛ ነው ድምጽ የጠፋ ሰው በዚህ ሰዓት የምናንቀሳቀሰው ከሆነ ይሄ ብርኩ የተንቀሳቀሰበት እንደ ጉርጓድ ነገር ሆኖ ነው የሚቀረው ቆዳችን ይበላሽብናል ማለት ነው ስለዚህ እያንቀሳቀስን የማይመጣልን ከሆነ ፀሐይ ወይም ደግሞ እሳት በደንብ አርገ ከዛ ቦርሳ ውስጥ እንከተዋለን ማለት ነው ትንሽ ከቆየ በኋላ ድምፁ ይመጣልናል ልክ ድምፁ ከመጣ በኋላ በተለይ እነዚህ ስፔሻል አውታሮች ማትጠቀሙ ከሆነ አውታሩን ፈታችሁ ማስቀመጥ አውታሩን ፈታችሁ ማስቀመጥ ይጠበቅባቸዋል ማለት ነው ሌላኛው መቃኛው ይደርቅ ልክ በገናችን ልንቃኛው ስንሞክር አይንቀሳቀስም ወይም ደግሞ የሚሰበር አይነት ድምፅ ይሰማል ማለት ነው እንደዛም ሲሆን ውስጡ ጥበት አለው እንጨትም ከሆነ ወደ ውስጥ ውሃ ያሰርጋል ከነበረበት ስለወፈረ ነው አልንቀሳቀስም ያለው የደረቀው ማለት ነው ስለዚህ በዛም ሰዓት መንካት አያስፈልግም ጋድማችን ግን ማንተማመንበት ከሆነ ታግለንም ቢሆን አውርደን ወይም ሁሉንም በገኖን ፈተን ማስቀመጥ ይጠበቅብናል ማለት ነው ሌላኛው ደግሞ ይሄ በእርግጥ ከጥንቃቄ ጉለትና በጣም ሞይስቸር የበዛበት እርጠበት ያለው ሞይስቸር ያለው ቤት ውስጥ ካለን ሻጋታ አይነት ነገሮች ሊኖረው ይችላል በገናው በተለይ ብርኩማ አካባቢ እንዚራው አካባቢ ሻጋታ ለመኖሩን ማየት ይጠበቅም አንዴ ሳታዩት እንደዚ አይነት ነገር ካመጣ በአንድ ሌሊት ምክንያቱም ጭለማ ላይ በደንብ ስለሚራባ ሙሉ ሻግቶብን ሊበላሽብን ስለሚችል ወዲያው ጠርጎ ማንሳት ማጽዳት በተለይ አቧራውንም እንደዛ ማላቀቅ ያስፈልጋል ክረምት ጊዜ በገናችን አውታሩ ሊሻግትብን ይችላል ሌላው ደግሞ በክረምት ጊዜ በጣም ማድረግ የሌለብን ዝናብ ላይ ይዘነው በገናችንን መንቀሳቀስ ይሄ በጣም ትልቅ በገናችን እንዳልነበረ የሚያደረግ ነገር ነው የሚሆንብን በገናችንን እንዳልነበረ ነው የሚያደረግብን ዝናብ የሚመታው ከሆነ የመጀመሪያው አሳሩ በጣም ይሸጣል ከዛ በኋላ ሁለተኛው አጸዳ ነው ነው መሻገቱ አይቀርም ሶስተኛ ድምፅ አያመጣም ለወራት ይሄ ማለት ውስጥ በደምብ እርጥበት ስለሚገባ ይበላሻል ማለት ነውእና በተለይ ክረምት ወቅት በተለይ ተማሪዎች እንደዚህ ሰንበት ትምህርት ቤትም ላይ ያላቸው በገና ተማሪዎች በጭራሽ እየዘነበ ከሆነ በገናችሁን ይዛችሁ እንዳትንቀሳቀሱ በቦርሳ ቢሆን ማለት ነው ምክንያቱም በቦርሳ ውስጥ የታፈነ የታመቀ ውሃ ያዘለ አየር ስለሚገባ በገናችሁ ኮምፕሊት ይበላሻል ማለት ነው ስለዚህ ይህን ነገር በደንብ በደንብ አርጋችሁ አጽኖ ሰታችሁ ማየት ይጠበቅባቸዋል ማለት ነው ስለዚህ እነዚህን ጥንቃቄዎች በደንብ የምታደርጉ ከሆነ ክረምት ላይ እንደ መስከረም እንደ በጋ ሲዝን እንደ በጋ ሲዝን ቆንጆ ሆኖ ታገኛላችሁ ማለት ነው በዚ አጋጣሚ ጥራት ያላቸውን ቦርሳ ለተለያዩ በገናዎች የምትፈልጉ ከሆነ ስክሪኑ ላይ በምታዩት ስልክ የምታያቸውን አይነት ጥራት ያላቸው ቦርሳዎች መግዛት ትችላላችሁ ማዘት ትችላላችሁ ብዛትም ከሆነ በፍሬም መግዛት ትችላላችሁ ማለት ነው ሌላኛው የምታዩት ችግር የበገናችሁ ሊፈታ ይችላል ወይም እንደ አልተበጠረ ፀጉር ወይም ዳልተያዘ ጸጉር የመንጨባረር አይነት ነገር ልታዩበት ትችላላችሁ ይሄ ውስጡ ያለው እርጥበት እርጥብ ያለ ያ አውታር ስትነኩት ወይም ስትደረድሩት ነው የሚነጫጭው ስለዚህ ካልደረቀ በደም ድርቅ ካላለ ልትነኩት አይገባም ማለት ነውእና ይሄን ነገር ተቆጠቡ በዛ አጋጣሚ ላስተነቅቃችሁ ሞደው ነገር በተለይ ክረምት ሲሆን አውታራችሁን ወይራይዘ ቀቡ እንደዛ የሚባሉ ነገሮች አሉ ያ ግን በፍጹም ስተት ነው ምክንያቱም ሞይስቸር እርጥበት ነው ወደ አውታሩ እያደረገን ያለ ነው እና ያ እርጥበት መቼም አይደርቅልንም ማለት ነው በክረምት ወቅት ወይራዘይት በፍጹም በፍጹም አይቀባ በተቻለ ከየትኛውም እርጥበት አዘል ነገር ማራቅ ና ያለብን ማለት ነው ሌላ ሂተር ላለን ያው በተለያየ ሀገር ያለን ሰዎች ስላለን ሂተር የምትጠቀሙ ከሆነ ያው ሩም ቴምፕሬቸር ላይ ስለሚሆን ብዙ እንደዚህ ነገሮች የማግኘት እድሏ አይኖርም ስቲል ግን ወበቅ ስለሚኖር ቀዝቃዛ አየር ስለሚኖር እነዚህን ጥንቃቄዎች ማድረግ ያስፈልጋል ማለት ነው ስለዚህ የሚቀባ ነገር ብዙ አያስፈልገውም በክረምት ወቅት ፀሐይ በደንብ ማስመታት እጣን ማጠን በቦሳው ማስቀመጥ ከስር መሬቱ ላይ መደልደል እና በበገና በራሱ ማስቀመጫ ማስቀመጥ ፕሮቴክት ያደርግልናል። በገናችንን ማለት ነው እሺ ሌላኛው ደግሞ በተለይ አሁን አረብ ሀገራት ላይ ያላቸው ከፍተኛ ሙቀት ሀገር የምትኖሩ ሰዎች እንደዚሁ እንደ ክረምቱ ሲዝን የምንቸገርባቸው ብዙ ነገሮች አሉ የመጀመሪያው ሀይለኛ ሙቀት ስለሚኖር ተመሳሳይ የክረምቱ ጊዜ የምንቸገረውን ችግር ይመጣብናል እሱም ላብ ወይም ደግሞ አሁንም ሞይስቸር አየሩ ከባድ ስለሚሆን እርጥበት ሊመጣበት ይችላል በገናው ላይ ስለዚህ በደንብ አድርገን አሁንም የመሻገት እንደዚህ አይነት ነገር እንዳይኖረው መጠንቀቅ ይኖርብናል ማለት ነው ለማቀዝቀዝ ብሎ ፋን መጠቀም ይሄ ቀዝቃዛ አየር የሚያመጡ ነገሮችን መጠቀም ለበገናው አያስፈልግም ምክንያቱም ሽሪንክ ስለሚያደርግ በገናው ሲቀዘቅዘው ድምፁን ያጠፋብናል ማለት ነው ስለዚህ ይህንን በደንብ ጥንቃቄ ማድረግ ያስፈልጋል ሌላው አውታራችን ይሄ ነጭ ወደ መሆን ወይም ነጫጭ ወደ መሆን ይሄዳል በሙቀት ሲዘን ማለት ነው ስለዚህ ያኔ በጣም በስሱ ጋድሙን ሳትነኩ ብርኩማውንም ሳትነኩ መሀል ላይ ብቻ የወራ ዘይት በጣም በስሱ እንዳያለቅ ሳድርጋችሁ በስሱ መቀባት ያስፈልጋል ያ ምንድነው ደረቅ ስለሚሆን ለመለጠጥ በጣም ይረዳናል ማለት ነው ስለዚህ በሙቀት ሲዝን ላይ ደግሞ ላላችሁ ሰዎች ወራ ዘይት በደንብ መቀባት ያስፈልጋል ማለት ነው ሌላ ሩም ቴምፕሬቸር ላይ በተለይ ፀሐይ ብዙ ኤክስፖዝ ባታደርጉት ጥሩ ነው ምክንያቱም እንጨቱ የመሰንጠቅ አይነት ነገር ሊያመጣ ይችላል ረጅም ጊዜ ፀሐይ ላይ ከሆነ እንደምታውቁት ነው እንጨት ውስጡ ያለውን የተፈጥሮ ሞስቸር ሙሉ ለሙሉ ካጠ ይሰነጠቃል ስለዚህ ያንን እንዳይሆን በጣም መጠንቀቅ ሌላ ብዙ ሰው የማይገምተው ነገር ሙቀት ሲዝን ላይ ወይም ሙቀት አካባቢ ያላችሁ ሰዎች በገናችሁ የመሰበር እድሉ በጣም ከፍተኛ ቅድም እንዳልኳቸው ሞስቸሩ ከውስጡ ደረቅ ያለ እንጨት ስለሚሆን የእናንተ ቢጋጭ በቀላሉ የመሰንጠቅ እንዲሁም ተሰንጥቆል ታገኙ ትችላላችሁ ስለዚህ ከግጭት ምናምን በደንብ መጠበቅ አለባችሁ ቅድም እንደነገርኳችሁ በማስቀመጫው በባጉ አርጋችሁ ብታስቀምጡት ጥሩ ነው ሩም ቴምፕሬቸር ላይ ምን ጊዜም በገናችሁ ማድረግ ያለባችሁ ሩም ቴምፕሬቸር ላይ ነው ከዚህ በፊት እንደነገርኳችሁ ነው ነጭ ሽንኩርት ለጥሩ በገና ድምፅ አይቀባም ነጭ ሽንኩርት ሳይሆን በገናን በገና የሚያደረገው አሰራሩ የምንጠቀመው እንጨትና የምንጠቀማቸው ማቴሪያሎች ናቸው ነጭ ሽንኩርት ለተፈታ አውታር ነው እንጂ ለበገና ድምፅ ምንም የሚጠቅመው ነገር የለም ስለዚህ ይህንን በደንብ ማወቅ ይጠበቅብናል ማለት ነው ስለዚህ በሁለቱም በክረምቱም በበጋውም ሲዝን ላይ ላላችሁ ሰዎች እነዚህን ነገሮች መጠቀም ትችላላችሁ ጥያቄ ካላችሁ ደግሞ ኮመንት ላይ ያስቀምጡልኝ በቀጣይ ቪዲዮ እንገናኛለን እግዚአብሔር ስ